to the Sinda. He was Rindan Katil, Akarindan Vada. Urim, Rindan, to the Sinda. ውድ የዝግጅታችን ተከታታዮች በአሁኑ ጊዜ በከተማችን አዲስ አበባ የመንገድ ላይ ትራፊክ አደጋ ሁኔታ እጅግ አሳሳቢ እየሆነ የበርካቶችን ቤት እያንኳኳ ይገኛል። በየአመቱ በአማካይ በዚሁ ከተማ ከ400 በላይ ነዋሪዎች በአደጋው ህይወታቸውን ያጣሉ። በሚሊዮን የሚቆጠር ንብረትም በድንገት ሳይታሰብ ወድሟል። የጉዳዩን አሳሳቢነት መነሻ በማድረግ ባለፈው እሁድ መነሻውንና መድረሻውን ለቡ አከባቢ ባደረገው የኢትዮጵያ ቡና እግር ኳስ ክለብ የቤተሰብ ሩጫ ላይ ተገኝተን በመንገድ ላይ ትራፊክ አደጋ ዙሪያ የተለያዩ አሳቦችን በማንሳት ተሳታፊዎችን አነጋግረን አንድ መሰናዶ ወደናንተ ለማድረስ ወደድን። ቆይታችሁ አይለን። ቸኩል ረጋበለ ረጋበለ አቸኩል ትደርሳለ ዘናብለ ዘናብለ እሩጫ ቀስ ብለ ትደርሳለ ትደርሳለ እሽከርክር ረጋብለ ረጋብለ አቸኩል ትደርሳለ ረጋብለ ዘናብለ። የመንገድ ላይ ትራፊክ አደጋ እንደ ስሙ አደጋ ነው። ድንገት ሳይታሰብ የሚደርስ ክፉ አጋጣሚ። ሰዎች በሰላም ከቤታቸው ወጥተው በአሳዛኝ ሁኔታ በወጡበት እንዲቀሩ ያደረገ የሚገኝ ክስተትም ጭምር ነው። በዚህ ምክንያት የሚደርሰው ጉዳትም ከፍተኛ እንደሆነ የሩጫው ተሳታፊዎች ይናገራሉ። የሚያስከድለው ጉዳት ቤተሰብን ይበትናል፣ ንብረት ያወድማል፣ የተለያዩ ነገሮችን ያደርሳል። ትራፊክ አደጋ በከተማችን ላይ ያለ ያሳስባል። ግን ቢሆንም ማህበረሰባችን ደግሞ የተሻለ ግንዛቤ ፈጥሮ አደጋውን ለመቀነስ መስራት ነው የሚያዋጣው። አንደኛ ቤተሰብ ያለን ሰዎች ነን። የኛ መጥፋት ማለት ከ20 ከ30 ሰው በላይ እንደምንጎዳ ነው። ሁሉም የህብረተሰብ ክፍል ተጎጂ ነው። በመኪና አደጋ ሁሉም የህብረተሰብ ክፍል እንደ መንግስትም ብታየው፣ እንደ ህብረተሰብም ብታየው፣ እንደ ኢኮኖሚካልም ብታየው ብዙ የሆነ አደጋዎች አሉት። የመኪና የትራፊክ አደጋ በጣም አሁን ላይ ደግሞ በጣም አስከፊ የሆነ የመጣው ነገር በዓለማችን ላይ ኢትዮጵያም እንደሚታወቀው በአፍሪካ አሉ ከሚባሉ የመኪና አደጋ የሚከሰትባት ሀገር ነች። አንድ የተማረ ሰው ኃይል በመኪና ውስጥ ተሳፍሮ ሊሄድ ይችላል። ያንን ሰው ልናጣ እንችላለን። ያለው ነገር በጣም አስቸጋሪ ነው። በዚህ በትራፊክ ሁኔታ ብዙ ሰው አደጋ እየደረሰ ነው። ብዙ ሰው አካል ጎዶሎ ሆኗል። ይህን ነገር በጣም የከፋ አደጋ ነው እያየን ያለ ነው። ትራፊክ አደጋ እየደረሰ ነው። የሰው አካል መጉደል፣ የሰው መሞት አለ። ብዙ ነገር በትራፊክ ኬዝ ነው እስር ላይ የገባሁትኝ እና የአዲስ አበባ መንገዶች ባለስልጣን ሾፌር ነኝ። ከባድ መኪና ሾፌር ነኝ እና እዚህ ጀርመን አደባባይ ነበር መኪና የምናቆመው። ከዛ ጠዋት በሰርቪስ ገብተን ጉዞ ወደዚህ ወደ አየር ማረፊያ የሚባል አለ በዚህ በቡልቡላ በኩል። በዛ ወደ እንትን ስንሄድ እዚህ ሳሪስ አቦ ቤተ ክርስቲያኑ ላይ በቃ ቆሜ፣ ያው ክስተት ስለሆነ ነው አደጋው የደረሰው በቃ እንጂ ወይ እየበረርኩ እየሮጥኩ ምናምን አይደለም። ቆሜ ታክሲ ተራ ላይ የሚገባ መኪና አስገብቼ ተነቃንቄ ካንተ የአንድ ሙሉ የመኪና የትልቅ መኪና ሙሉ ዙር እንትን ሳይል ነው አደጋው የተከሰተው። አይበለውና አደጋ ድንገት ቢደርስ የሚያስከትለው ማህበራዊና ኢኮኖሚያዊ ቀውስ ቀላል የሚባል አይደለም። ለመሆኑ በአደጋ ወቅት ይበልጥ ተጎጂው ማን ይሆን? ሁለቱም ነው። ተሽከርካሪውም ንብረቱን ያጣል፣ ራሱን ያጣል፣ ይጎዳል። ነዋሪውም ደግሞ ተሽከርካሪ ያልያዘውም ቢሆን አደጋው የከፋ ይሆንበታል። ተጎጂ ኢትዮጵያውያኖች ነን ማለት ሰው ነው የሚጎዳው። ንብረት ይመለሳል፣ ይሰራል፣ ሌላም ነገር ሊሆን ይችላል። የሰው ህይወት ግን ልትተካው አትችልም። በምንም አይነት ለውጥ ልናገኝለት አንችልም። ስለዚህ የሰው ህይወትን ማዳን ነው። የሰው ህይወት ከጠፋብን ደግሞ እየተጎዳን ነው የምንሄደው። አደጋ በማድረሱ ምክንያት ማረሚያ ቤት ቆይቶ በቅርብ መውጣቱን የገለጸልን አቶ ካሳውን ታዬ የተባለ የሩጫው ተሳታፊ በዚህ ምክንያት ለከፍተኛ ጉዳት መዳረጉን በመናገር ተሞክሮውን አካፍሎናል። ብዙ ነገር ተጎዳው፣ ብዙ ክፍተት ተከፈተ። እርግጥ እነዛም ሰዎች ተጎድተዋል። እነሱም እንደተጎዱ እኔም ተጎድቻለሁ። ገባ? ብዙ ክፍተት ነው እንትን ያለው። እስቲል አሁን እኔ ከስር የወጣሁት ግንቦት 13 2010 ነው ከስር የወጣሁት። እስቲል እስካሁን ድረስ ስራ ላይ አልገባሁኝም። እኔ ኮንትራ ሰራተኛ በመሆኔ በመስሪያ ቤቱ ላይ እስካሁን ውዝግብ ላይ ነኝ ያለሁት። እኔ ተጎድቻለሁ፣ በብዙ መልኩ ተጎድቻለሁ። ወርዶ የእኔ ትውልድም ተጎድቷል። ገባ አይደለ? እኔ ብቻ አይደለሁም እንትን ያልኩትኝ፣ እነዛም ተጎድተዋል፣ እኔም ተጎድቻለሁ። ስለዚህ ይሄ መቼም አክሲደንት ሆን ብለህ የምታመጣውና
ፈቅደው መታመጥ አይደለም። የመንገድ ላይ ትራፊክ አደጋ የሚከሰተው በአጋጣሚ እንደሆነ ይታወቃል። አጋጣሚ ቢሆንም የትኛውም አደጋ ያለ ምክንያት አይደርስም። ይብዛ ይነስም መንስኤ ይኖረዋል። በከተማችን የሚስተዋለው የመንገድ አጠቃቀም እጅግ በጣም አሳፋሪ ደረጃ ላይ መድረሱ ይታወቃል። ይህም ተግባር ህብረተሰቡ ለአደጋ እያጋለጠ ይገኛል። ዋናው የትራፊክ አደጋ መንስኤው ጠጥቶ ማሽከርከር ነው። በዛ ላይ ደግሞ ሾፌሮችም ደግሞ ለእግረኛ ይህን ያህል ግምት እንትን አይሉም፣ ቅድሚያ ስለማይሰጡ ያ ነው። አንዳንድ በእነሱ ብቻ ሳይሆንም በእግረኛም ቸልተኝነት ብዙ አደጋዎች ይፈጠራሉ። እኛ ህብረተሰብ ከመኪና ይልቅ ከብት ይፈራል እና መሄድ ያለበት ቦታ አይደለም። እኔ ለምሳሌ አሽከርካሪ ነኝ፣ የታክሲ ሹፌር ነኝ። ግን ከመታየው ነገር ዜብራ አንስቶ መሻገር የሌለበት ቦታ ላይ ሲሻገር ታየዋለህ። ስለዚህ ያ ነገር ስልጠና መሰጠት ያለበት ለህብረተሰቡ ነው። ከፍጥነት በላይ ማሽከርከር ብዙ ጊዜ መንስኤው ሊሆን የሚችለው እኔም በአጋጣሚ በዚህ ሙያ ውስጥ ነው ያለሁት እና አሽከርካሪ ነው ብዙ ጊዜ መጠንቀቅና ኃላፊነቱን መውሰድ ያለበት። ህብረተሰቡ ብዙ ግንዛቤ የለው፣ ቀጥ ብሎ ነው ወደ መኪና ሲያይ፣ ከብት ሲያይ እንደሚሮጠው መኪና ሲያይ አይደነግጥም። አደጋ አይደርስብኝም ብሎ ማሰብ የዋህነት ነው። በቸልተኝነት የሚደርሰው ጉዳት ከፍተኛ እንደሆነ ይታወቃል። ከላይ የጥንቃቄ ጉድለት ለአደጋው መንስኤ እንደሆነ ለመግለጽ ተሞክሯል። ጥንቃቄ ከራስ ይጀምራል። የሩጫው ተሳታፊዎች የመንገድ አጠቃቀማቸውና የሚያደርጉት ጥንቃቄ ምን እንደሚመስል ተሞክሯቸውን ጠየቅን። እግረኛ ነኝ አሁን ለጊዜው፣ ግን መሄድ ባለብኝ መንገድ የራሴን የእግረኛ መንገድ ጠብቄ እጓዛለሁ። ለትራፊክ አደጋ በማያጋልጠኝ መልኩ እሄዳለሁ። ባጋልጥ የምጎዳው እኔ ነኝ፣ ገጪውም ይጎዳል። ስለዚህ ጥንቃቄ አድርጌ እሄዳለሁ ማለት ነው። መንገድ አጠቃቀም ላይ መጀመሪያ የሚሄድበትን ቦታ ነው ማየት። ሲሄድ የሚሄድበትን የእግረኛ መኪና ፊት ለፊት በሚመጣበት ሰዓት ላይ ለማየት እንደሚመቸኝ መንገድን ይዤ ነው የሚሄደው። ስለዚህ ያን ካረክ ከኋላ መጥቶ የሚገጭ መኪና አይኖርም የፊት ለፊትን ካየኸው እና በዚህ አይነት ሁኔታ ነው መገለገለው። በብዛት ድልድዮች ያሉበት ቀለበት መንገድ ያሉበት አካባቢ ላይ በድልድይ ነው የምጠቀመው። ዜብራም ያለበት አካባቢ ላይ በዜብራ ነው የምጠቀመው እና ህብረተሰቡ እንደዚህ አይነት ነገር ትኩረት አድርጎ ራሱን ነው መጠበቅ ያለበት። ምክንያቱም አሽከርካሪዎች ሰው ሰራሽ ነገር ስለሆነ የያዙት አደጋ ሊደርስ ይችላል፣ የቴክኒክ ችግር ሊያጋጥም ይችላል። እነዛ ነገሮች በማስተዋል አሽከርካሪውን እኔን ይጠብቀኛል ብሎ ሳይሆን ማለት ያለበት ህብረተሰቡ ራሱን ከአደጋ መጠበቅ ያለበት። ያው ከፍጥነት በላይ 30 የሆነ በምክንያት ነው የሚለውን እኔ ተገብራለሁ። ስለዚህ ከፍጥነት በላይ አላሽከረክርም፣ በአግባቡ ነው እያሽከረከሩ ያለሁት። ፍጥነት በሚጠቀምበት ሰዓት ላይ ፍጥነት ትጠቀማለህ። መንግስት በወጣልህ ህግ ከ50 ወይ ከ60 30 የሆነው ብቻ በአጠቃላይ በምክንያት ነው። ስለ መንገድ ላይ ትራፊክ አደጋ አስከፊነት በተለያየ መንገድ ቢነገርም ትኩረት ያለመስጠት ነገር ይስተዋላል። አደጋው ሲደርስብን ከመጸጸት ባለፈ የመንገድ ተጠቃሚዎች ከቤት ወጥተው በሚንቀሳቀሱበት ወቅት አደጋው ድንገት ሊደርስብን ይችላል ብሎ የማሰብ ልምድ አለመዳበሩ ችግሩ እንዲባባስ አድርጎታል። አደጋ ይደርስብኛል ብዬ አላቅም። ለምን መንገዴ ለእግዚአብሔር ሰጥቼ ነው የምሄደው። አስቤ አላቅም፣ ግን ጥንቃቄ አደርጋለሁ። አስቤ አላቅም። እግዚአብሔር ይጠብቀን። አዎ አስባለሁ፣ እንደዚህ ሊያጋጥመኝ ይችላል ብዬ ጥንቃቄ አድርጌ ነው የሚሄድ እና በተለይ ትይዩ ላይ ብንሆን አሽከርካሪዎችም ትምህርት ቤት እንደዚህ ህጻናት የሚበዙበት ቦታ ላይ፣ ህዝብ የሚበዛበት ቦታ ላይ፣ ገበያ እንደዚህ ያለበት ቦታ ላይ ጥንቃቄ ቢያደርጉ። ማንኛውም ሰዓት አደጋ እንደሚከሰት መጠበቅ ነው በቃ። አደጋ ለምን የራስህ ጥንቃቄ ካለ አደጋ ቢደርስም ከአደጋ የመትረፍ ጥንቃቄ ካለ አደጋውን ተሳፋሪውንም ማትረፍ ትችላለህ፣ የራስህንም ህይወት መጠበቅ ትችላለህ። ከዚህ ባለፈ የዝግጅቱ ተሳታፊዎች ለችግሩ መባባስ የተለያዩ ምክንያቶችን በመንስኤነት አንስተዋል። እኔ ልንገር፣ ከ25 ዓመት በላይ ነው የአሽከርካሪ ልምዴ። ከ25 ዓመት በላይ እኔ መንጃ ፈቃዴን ሳወጣ እንዴት እንዳወጣሁት አውቃለሁ። ሁለት ሶስት ብዬ ደረጃ በደረጃ ስቴፔን ጠብቄ ነው ያወጣሁት። አሁን ላይ ያለው ግን አንዳንድ ጊዜ ስመለከተው መንጃ ፈቃዱን አንስተ አንተ አንደኛ ክፍል ሳትማር 12ኛ ክፍል ገብተህ ትማራለህ? አትማርም። ያ ነገር ይታይ። ያ ነገር አሁን በብዙሃኑ ላይ ይሄንን ሀሳብ ብትጠይቀው፣ አንድ ነባር ሹፌር ብትጠይቀው ይሄንን ነገር እንደሚነግር እርግጠኛ ነኝ። ይሄንን ነገር አስብ፣ መንግስት ያስብበት፣ መንገድ ትራንስፖርት ሊያስብበት ይገባል። በተለይ ደግሞ የመንገዶች ምቹ አለመሆን በጣም እግረኛን የሚያጨናንቃል። እግረኛ ደግሞ በሚጨናንቅበት ሰዓት ላይ ያው ዜብራ ሳይሆን የሚጠቀመው ዋናው መንገድ ነው የሚጠቀመው እና ይህን ነገር ትኩረት ተደርጎ ቢሰራበት የተሻለ ነው ብዬ አስባለሁ። የእግረኛ መንገድ ላይ ብዙ ጊዜ ያው ምልክትና ዜብራዎች ብዙ ጊዜ አለመኖራቸው አስተዋጽኦ አለው ብዬ አስባለሁ። ምክንያቱም ዛሬ የሚቀባው ቀለም ወይ ከሁለት ወር በኋላ ከሆነ ጊዜ በኋላ ቀለሙ ይጠፋል። በዛ ምክንያት ሰውም የሚተላለፈው መንገድ ላይ አንድ ላይ መንገድ ላይ ነው፣ መኪናውም የሚነደው አንድ መንገድ ላይ ነው። ብዙ ጊዜ የትራፊክ ፍሰቱም ክራውድድ የሚሆነው ሰውና መኪናው አንድ ላይ በሚሄድበት ሰዓት ላይ ነው እንደዚህ አይነት አደጋ እየደረሰ የመጣው።
በተለይ በአግራችን የሚደርሱ መሰል አደጋዎች ከፍተኛው ድርሻ የሚይዙት በግንዛቤ ጥረት ምክንያት መሆኑ ለጉዳዩ ትኩረት እንዲሰጠው የሚያደርግ ነው። በዚህ በኩል ደግሞ መገናኛ ብዙሃን ያለባቸው ኃላፊነት ከፍተኛ ሊሆን ይገባል። እዚህ ላይ አስተሳሰብ ላይ መስራት ነው። ህዝቡ ላይ አስተሳሰቡ ላይ መስራት ነው። አስተሳሰቡ ላይ ከሰራህበት ይለወጣል ማህበረሰቡ። ይሄ ከፋ ነገር ነው። አትሊስት ያየር ሰዓት ወስዶ መስራት አለብን። ማህበረሰባችን በአደጋ ላይ መኪና ላይ ተንጠልጥሎ መሄድ ምን አይነት ችግር ነው የሚፈጥር? ከስሜት የጸዳ እንዲሆን አደጋ ክፉ እንደሆነ ማስተማርና አስተሳሰቡ ላይ መስራት ይሻላል። የቢዝነስ ፕሮግራም ጧት ጧት ይቀርባል። ያ ትራፊክ አደጋ ግን በሳምንት አንዴ ወይ ትንሽ ፕሮግራም ነው ያለው። ያን ነገር መቀነስ ያለበት ፕሮግራም በየስ ደቂቃው ቢተላለፍና አደጋው ቢቀነስ የብዙ ሰው እንትን ይኖራል ብዬ ተስፋ አደርጋለሁ። ብዙ ሰው ግንዛቤ ይኖረውና አደጋውን ከዚህ የበለጠ በመቀነስ ይቻላል ብዬ አስባለሁ። መከላከሉ ላይ ትኩረት ሰጥቶ በጋራ መስራት ያስፈልጋል። አይበለውና አደጋው በሆነ አጋጣሚ ሊደርስ ስለሚችል ዘውትር ጥንቃቄ ያስፈልጋል። በርካቶች ለከፋ ጉዳት የሚዳረጉት አደጋው ከደረሰ በኋላ የሚደረገው እርዳታ አነስተኛ በመሆኑ ነው። ሁሉም ዜጋ ተጎጂዎችን በጥንቃቄ በማንሳት በፍጥነት ሕክምና የሚያገኙበትን መንገድ መፍጠር ይኖርበታል። ቅድሚያ ሕክምና ትሰጠዋለህ። ወድቆ ላገኘው ሰው ወይም አቅራቢያ ወዳለ ክሊኒክም ሆነ አቅራቢያ ወዳለ ጤና ጣቢያ ልትወስደው ትችላለህ። እንትኑ እንኳን ብዙም እውቀቱ የለኝም ማለት ቅድሚያ ለሚሰጥ ህክምና ላይ ብዙም እንትን ባይኖረኝም ግን ባለ አቅምና ባለ በተቻለ እንትን ወስደ ወደ ጤና ጣቢያ አካባቢ ወይም ወደ ክሊኒኮች ወስደ ልታሳክሞ ትችላለ። አደጋ ቢደርስ መጀመሪያ ደረጃ ስደርስ የተጎዳውን ሰው ወደ ሐኪም ቤት ወስዳለሁ። ከዛ በኋላ ያልነውን ሰው ደግሞ በሌሎቹ ጓደኞች አማካኝነት ለህግ እንዲቀርብ አደርጋለሁ። በአጋጣሚ አንድ ከሆነ መስመር ስመጣ ከናዝሬት አካባቢ አቃቂ አካባቢ ነውና ተጋጭተው በቃ ሰውየው ተጎድቶ ነበር። አካባቢው ላይ ምንም አይነት ትራንስፖርት ፍሰት አልነበረም። ሰውየው አደጋ ላይ ስለነበረ ሪስክ ወስዶ ያን ሰው የሚወስድ አልነበረም። ቀን አጋጣሚ ከፈጣሪ ጋር የመጣውን በመቀበል ጭነን እዚህ ቃሊቲ አካባቢ በሚገኝ አንድ ሆስፒታል አስገብተን ነው ይሄር ነው ማለት ምንድነው ግዴታ ነው። በቃ አንዳንድ ግለሰቦች በተለያየ ምክንያት አደጋ አድርሰው ቢያመልጡም ከህግ ተሰውረው እንደማይቀሩ በተደጋጋሚ ተመልክተናል። ነገር ግን አሽከርካሪዎች ለዚህ ተግባራቸው እንደ ምክንያት የሚያቀርቡት በአደጋ ወቅት የሚፈጸምባቸውን ጥቃት ለመሸሽ እንደሆነ ይናገራሉ። ይህም ተገቢነት የሌለውና ሊታሰብበት የሚገባው ተግባር ነው። አደጋ አድርሻ ቃለው ግን አባባሌ አንተ ከቤት ስትወጣ ሰው ጎዳለ ብላ ትወጣ ከማንም ጋር ጠላት አይደለም። ይህን ሁሉ ህብረተሰብ ጋር እንጃ ግን ከዚህ በፊት እኔ ጀርመን ጋር እንደዚህ ደርሶብኝ ሰው ነው ፖሊስ መጥቶ ነው ያስታለኝ እንጂ እኔ ከሰውዬ ጋር ትውቅ የለኝም። መኪና ደርቦብኝ ነበረ ሶወጣ ነው ሰውዬን የመትት እና ይህ ነገር ህብረተሰቡ ግንዛቤ ውስጥ ምክንያቱም ከዛ ሰውዬ ጋር ጥልነት የለኝ ምን የለኝም ለምን ልብዬ መተዋል። ማንም ሰው ማንም የመግደል ፍላጎት ያለ አይመስለኝም። እና ህብረተሰቡ በዚህ ነገር ላይ ቢሰራበት ደስ ይለኛል። እኔ እሱ ነገር አልደግፈውም። ምክንያቱም አሽከርካሪው አንድ ግለሰብ ህብረተሰብ ነው። ሆን ብሎ አደጋ ላደርስ ብሎ አይወጣም። ለእሱም ወንጀል ስለሆነ ማለት ነው። ስለዚህ እሱ ላይ የሚደረገው ነገር እንኳን ብዙም እኔ አልስማማበት። ያው ንዴት ይኖር ይችላል። ስሜትን መቆጣጠር አለብህ እንጂ ብዙም እኔ አሽከርካሪ የሚደርስ ድብደባና መጎሳቆል ብዙም አይታየኝ። ያው ይሄ የህብረተሰቡ ግንዛቤ ነው። ሁሉም ሰው የተለያየ አመለካከት ይኖረዋል፣ የተለያየ ነገር ይኖረዋል። ያንን እንዴት እንደምታስረዳ አይችልም። አደጋው አሽከርካሪው አስቦት አይደለም ያን ነገር ያደረሰው፣ ወይም አልሞት አይደለም ያን ነገር ያደረሰው። ሆን ብሎ ያና የዕለት ግጭት ነው እንደዚህ አይነት ነገር ሊፈጥር የሚችለው። ያን ነገር በሚከሰትበት ሰዓት ላይ ብዙ ጊዜ ይደነግጣል እሱ፣ ወይም ሰው አመለካከት ስለሌለው አካል ጉዳት የተደረሰበት ቤተሰብ የሚሆን ጓደኛ ዝም አይለውም። መቶ ሹፌሩ ላይ ከፍተኛ ጥቃት ያደርሳል። ያው ህግ አለ። ባጠፋው ጥፋት ልክ የሚቀጣው ህግ አለ። ያው ህግ ነው አገር እርምጃው መውሰድ ያለበት እንጂ ሌላ አካልና ሌላ እንትን እንደዚህ አይነት ነገር ማድረግ ያለበት ብዬ አላስብም። ሰው ነው። እኔ በባሳ አሽከረክር ሆን ብዬ የሰው ፍጡር እግዚአብሔር የፈጠረውን እኔን አምሳያ አልገጭም። በአጋጣሚ ነው፣ አደጋ አክሲደንት ነው፣ ይፈጠራል። ከዛ በዘለለ ሁልጊዜ በአደጋ ጋር በተያያዘ ብቻ ሳይሆን በነገሮች የሚሻለን መፍትሄው ላይ ቁመን ማጤን ነው። ሰው ከሁኔታው አንጻር የሚረዳው ስሜታዊ የሚሆነ ያው ጥፋተኛ ሙሉ ለሙሉ አሽከርካሪው ነው ብሎ ስለሚያስብ ነው። ግን አሽከርካሪውም ላይሆን ይችላል፣ እኛም ጋር ችግር ሊኖር ይችላል። ያው ብዙሃኑን ፐርሰንት ደግሞ አሽከርካሪው ቢይዝም እሱንም ኦቨር መንገድ አለመሄድ ያስፈልጋል። ያለውን ነገር እንደ ሁኔታው አይተክ ወደ መፍትሄ መግባት ነው እንጂ መደብደብም አግባባ ነው ብዬ አላስብም። ሌላኛው ትኩረት ሊያገኝ የሚገባው ጉዳይ በተለያዩ የሀገራችን ከተሞች በሚከናወኑ የእግር ኳስ ጨዋታዎች ወቅት ደጋፊዎች ወደ ስቴዲየም ሲሄዱና ሲመለሱ ራሳቸውን ለትራፊክ አደጋ አጋልጠው የሚንቀሳቀሱበት ሁኔታ ተጠቃሽ ሲሆን፣ ሁሉም በዚህ ጉዳይ ላይ በጋራ መስራት ይኖርበታል። የኢትዮጵያ ቡና ክለብ ደጋፊ ደስተኛ ነው። ቢሸነፍም ቢያሸንፍም ደስተኛ ነው።
ደስታው የሚገልጸው በመጨፈር ነው። ያ ደግሞ ሲጨፍር ደግሞ መኪና ላይ በመንጠልጠል ወይም የመኪና መንገድን ቦታ በመያዝ አይደለም መጨፈር ያለብህ። ስቴዲየም ውስጥ ደስታችን እንጨርሳለን። ከዛ በኋላ ያለውን ነገር እዛው ቋይተን ነው የምንወጣው እንጂ ከወጣን በኋላ መኪና ላይ መንጠልጠል፣ ታክሲ ላይ፣ ፒካፖች ላይ እየወጣ ህይወት ማለፍ አለ፣ አስቸጋሪ ነው። ደግሞ አሁን ትምህርትም እያገኘ ነው። ከዚህ በኋላ ያን ነገር እንደማንፈጽመው እርግጠኛ ነኝ። በጣም ህገ ወጥነት ነው፣ ጥሩ አይደለም። ምክንያቱም አንደኛ ክለብህን ነው የምታሰድበው። እንደዚህ አይነት ነገሮች ብዙ ጊዜ ይስተዋላል። እኛ ጨዋ ደጋፊዎች ነን። የቡና ደጋፊ ጨዋ ነው ብለን ነው የምናስበው። እንደዚህ አይነት ነገር ደግሞ ድርጊት የሚያደርጉ ልጆች ካሉ ለክለቡ ስም ሲሉ እንደዚህ አይነት ነገር ባያደርጉ አሪፍ ነው ብዬ አስባለሁ። መኪና ላይ ዘለን የመውጣት ነገር አለ፣ ስሜታዊነት አለ። ያ ስሜታዊነት ነው ለአደጋ የሚጋለጠው ለአደጋ የሚያጋለጠንም እና ያንን ነገር እኛ ስሜታዊ ከመሆን ደግሞ እኛ ደጋፊዎች፣ የቡንዬ ደጋፊዎች በዚሁ አጋጣሚ የምናስተላልፈው መልእክት የቡንዬ ደጋፊዎች ሁላችንም ስሜታዊ ሳንሆን መኪና ላይ ሳንወጣ መኪናን ሳንመታ ሳንደርብ እነዛን ነገሮች በስነ ስርዓቱ እየጨፈረን እየቦረቅን ብንሄድ ነው አደጋውን መቀነስ የምንችለው። ከጨዋታ በፊትም ሆነ ከጨዋታ በኋላ ደጋፊ የራሱን የሆነ ጥንቃቄ ማድረግ አለበት። ለእኛ አንድ ደጋፊ መጉደል ማለት ለእኛ ሀዘን ነው። እዚህ ላይ የምታየው ደጋፊ ሁሉም ወንድማማቾች ሆነ ደጋፊ ስለሆነ ለእኛ ሀዘን ነው። በቃ አንድም ደጋፊ ማጣት አንፈልግም። ስለዚህ ደጋፊው የራሱን የሆነ ጥንቃቄ ቢያደርግ፣ አሽከርካሪም ፍጥነቱን ቀንሶ ቢያሽከረክር፣ ደጋፊውም በተፈቀደለት መንገድ ከተፈቀደለት ውጪ አንዳንድ የምናየው ለመኪና ላይ ለማአት ሆነ መሰብሰብ ምናምን፣ ዞሮ ዞሮ አደጋው ለእኛ ስለሆነ ጥንቃቄ አድርገን በጥንቃቄው መሰረት በሰላም ወተን በሰላም እንድንገባ ነው መልክቴን የማሳልፈው። ጥንቃቄ ብናደርግ ሁላችን እና አደጋውም ብዙ ጊዜ ያው ብዙ ሰው በሚጫንበት ታክሲዎች ላይ ወደ ስቴዲየም በምንመጣበት ሰዓት ከተለያየ አቅጣጫ ከአራቱም አቅጣጫ ወደ ስቴዲየም የጎርፋሉ መኪኖች። በዛ ሰዓት ላይ ከመኪና ላይ ወጥቶ መሄድ እንደሌለብን፣ ከመኪናው መጫን ያለበት ሰው በላይ በሚጭንበት ሰዓት ላይ አደጋ ሊደርስ ይችላል። መጫን ያለበትን ሰው መጥኖ ቢጭንና ህብረተሰቡ እንደዚህ አይነት ነገሮች ላይ ይቀንሳል ብዬ ተስፋ አደርጋለሁ። እጅጉን የምቃወመው ነገር ቢኖር እሱን ነው። እኔ ማነው ጥፋተኛው? 100% ሹፌሩ ነው። ሹፌሩ ይሄ ኃላፊነት መኪናውን የሚያሽከረክረው እሱ ነው። እሱ ላይ ነው ትልቁን እርምጃ መውሰድ። አንድ ሁለተኛ ነገር ደግሞ ህግ አስከባሪዎች አሉ አይደለም? ማንኛውም ህግ አስከባሪ የሆነ ሰው ህይወት እናድን ከሆነ አደጋ እንከላከል ከሆነ መከልከል አለበት። ማንን? ሹፌሩን። ያንን አይደለም። ሹፌሩን አስወረደ መንጃ ፈቃድ አምጣ ስትለው ላይ የተሰቀለው ይወርዳል፣ ወደደም ጠላም። ስለዚህ ማድረግ ያለበት ህግ አስከባሪውን ሹፌሩ ላይ ነው እንትን መውሰድ ያለባቸው። መሰል ያልተገባ ተግባር በሌላ ጊዜም ቢሆን ትኩረት ሊሰጠው ይገባል። በዚህ ምክንያት ከፍተኛ ጉዳት እየደረሰ ነውና ሰርግ ላይ አሁን እንዳይወተው የሚሄዱ አሉ አይደለ? መስኮት እሱን ራሱ እቃወማለሁ። ለምን? ጓደኛችን እኔ ተወልጄ ያደኩት እዚህ ቄራ ነው። ጓደኛችን ከፖርቶ መጋሊያ ላይ ተገንጥሎ የጓደኛችን ሰርጎ ነው እላይ ተጭኖ መኪናዋ ስትዞር ከርቭ ላይ ከነ ፖርቶ መጋሊያው ተገንጥሎ 4 ቀን ነው 5 ቀን ባልቻ ሪከቨሪ ውስጥ ገብቶ ሞቶ አልቀረለትም። ስለዚህ በኃይለኛው የምቃወመው በኃይለኛው የማልደገፈው ነገር ይሄ ነው። ስለዚህ ሹፌሩ ይሄንን ነገር እንትን ማለት ነው። ለሹፌር ጓደኞቼ የምናገረው ነገር ቢኖር እባካችሁ ማንኛውም ሹፌር በመኪና አካል በላይ ጭኖ የሚሄደውን እንትን እንዳይፈጽሙ በቃ እንዲከለክሉ ይሄንን ነው የምለምናቸው። ለምን ነገ የአደጋ ሰለባ የሚሆኑትና ተጠያቂ የሚሆኑት እነሱ ስለሆኑ። ውድ የዝግጅታችን ተከታታዮች፣ የመንገድ ላይ ትራፊክ አደጋ ተገቢውን ትኩረት አልተሰጠውም። እነዚህ የሩጫው ተሳታፊዎች እንደገለጹት ችግሩ ለአንድ ወገን ብቻ የሚተው አይደለም። ሁሉም ከኔ ምን ይጠበቃል በሚል መንፈስ ቆም ብሎ በማሰብ መስራት ይኖርበታል እያልን የዛሬውን ዝግጅታችንን በሚተላለፉ መልእክቶች አጠናቀቅን። መልካም ጊዜ። ሁላችንም አንዱን በማስተማር በቀጣይ አደጋውን ለመቀነስ መስራት ነው። ሌላ ነገር የለውም። እኔ ሳይ ተው ማለት መቆጣት፣ ሌላውም ደግሞ እንደዛው ከሆነ አደጋው ይቀንሳል። ስለዚህ ማድረግ ያለበት ምንድን ነው? እኛ በትክክለኛው ቦታችን መስመራችን ጠብቀን አሽከርካሪን በቦታው እኛም በቦታችን ላይ ሆነን እንቅስቃሴ ማድረግ ነው የሚያስፈልገው ብዬ ነው የማስበው። የመኪና አደጋ አሁን እግረኛው የግራ መንገዱን ይዞ መሄድ፣ አሽከርካሪዎችም የተሰጣቸውን ነገር ማለት ቀበቶ አድርገው ማሰር ካለባቸው ቀበቶ አድርገው ግዴታ ነው ቀበቶ አድርገው ማሰር፣ ስልክ እያናገሩ አለመንዳት፣ አለማሽከርከር፣ እነዛ ነገሮችን ማድረግ
አብዛኛው የትራፊክ አደጋ የሚፈጠረው አብዛኛው ነገር አሽከርካሪው ነው ዋና ሚናው መጮት ይችላል። ከዛ በመቀጠል ደግሞ እዙ ከዛ በኋላ ማህበራዊ ሚዲያዎች ሁሉም ይሄንን ነገር መጮት ይችላሉ። በመጀመሪያ ደረጃ ክለቡ እንደ ክለብ ደረጃኛ ኳስና ሁሉንም ነገር አስተካክለን ለመጓዝ እንፈልጋለን። ሁለተኛ ነገር ደግሞ ሁሉም ሰው እግረኛውም ይሁን ባለመኪናውም የራሱን ህግ ተብቆ ቢሻገር እናንተ እንዴ አደጋ የከፋ ይሆንም። Akalın